ሁለት ነገር ላትከፍቶች ና ከበር ድን ቅርቅሳ ና የቄስ ከደት ቅስ ከደት ቄስ በጣም የጋዲ ሰጃ የተከተልና ቄስ ይደርገ ጀሰስች ደቱ ቄስ ከ ባለ የሚያብለው ቻራ የኮመንት ቦክስ ምላዝም ብተና ላፕስ ምርትን ሲወራ ብሶስ ና ከበር ቪዲዮ መ የበር ኮንታክት ክሪኤተር ዘን ክደቱ ጋር ላፕስ ምርትን እሺ ወራብሶስ ነው አባሬ ቪዲዮ ነው።